ይስጥልኝ፣ እንዴት ሰነበታችሁ? ባሳለፍነው ሳምንት የማህበረሰብ አገልግሎትን በተመለከተ ስንዳስስ በሀገራችን የማህበረሰብ አገልግሎት ታሪክ ምን ይመስላል ብለን አንስተን ነበር። ያንን ስናነሳም በዋናነት የእድገት በህብረት ዘመቻ ምን እንደሚመስል በጥቂቱ ቃኝተን ነበረ። እናም የቀረውን ደግሞ በዚህ ሳምንት በሰፊው እንወያይበታለን ብለን ነበረ። ያው በቀጠሯችን እንግዲህ እድገት በህብረትን በድጋሚ ዛሬ እናነሳለን። ወደ 40 ዓመት ወደ ኋላም እንመልሳችሁና ይህ ዘመቻ ምን ይመስል እንደነበረ ከማህበረሰብ አገልግሎት ጋር እንዴት ይያያዛል ብለን ብዙ ነገሮችን እናነሳለን። ቆይታችሁን ከሰሞኑ አዲስ ጋር ጋችሁ አብራችሁን ሁኑ። ዘመቻው በመላ ሀገሪቱ የሚደረግና ከዛም ከ60 ሺህ በላይ ሰው ሊያሳትፍ የታሰበ ነው። ያኛው ይሄኛው አሁን የታሰበው ማለት ነው። ዘመቻው ሲደረግ ተማሪን፣ ወጣቱን እንደዚሁም ደግሞ ከ11ኛ ክፍል በላይ የትምህርት ደረጃ ያለውን ኃይል ነው አሰባስቦ ለመጠቀም ያሰበው። ይህንን ኃይል በክፍያ ነው? በምን አይነት መልኩ ነበረ ዘመቻው እንዲደረግና የሚፈለገው ፕሮግራም እንዲተገበር የሚደረገው? እንዴት ነበር የታሰበው? አንዱ ከባዱ ጥያቄ ይሄ ነበር። እንግዲህ እድገት በህብረት የእውቀትና የስራ ዘመቻ መስሪያ ቤት አንድ ነው። በውስጡ ግን የተካተቱት አስፈጻሚ አካሉ ሰራተኞቹ ግን ከልዩ ልዩ መስሪያ ቤት የመጡ የተለያየ የደሞዝ ስኬል ያለበት፣ የተለያየ የውሎ አበል እንትን ያለበት ደሞዝ እያገኙ የሚሰሩ ናቸው። አብዛኛው ግን ከዚህ ከ60 ሺህ ውስጥ አብዛኛው በጣም እንደ 3/4 በላይ የሚሆነው ተማሪ ነው፣ ስራ ያልነበረው። እዛም ሲሄድ ደግሞ ደሞዝ የማይከፈለው ግን መብላት እና መጠጣት መልበስ አለበት። ለዛ ጫማ፣ ቱታ፣ ለወንድማ ሴት የሚሆን ምግብ፣ የጤና ደግሞ አገልግሎት፣ እንዲህ ያሉትና ትራንስፖርት የሚሄድበት የሚመጣበት፣ እንደዚህ ያሉት በዘመቻው ደረጃ ይበቃል ተብሎ አሁን ሲታሰብ የማይታለም አይነት በሆነ ነው። እንግዲህ የተም ለምሳሌ ልብስ ሁለት ልብስ ይሰጣል ነው በአመት እንግዲህ የተባለው። ምግብን በተመለከተ በወር ለእያንዳንዱ ዘማች 30 ብር ነው የተመነው፣ በ30 ብር ሂሳብ ነበረ። መኖሪያን በተመለከተ በየደረሰበት ቦታ የተለያየ ነው ማለት። ሰርቶ ተከራይቶ የተቀበለ ማህበረሰብ አለ፣ ሰርቶ የተቀበለ አለ። እና በተለያየ አይነት እንደዚህ እና የተለያየ ነው። ግን ተማሪው እና አስተማሪው ሲኖርበት ከነበረው በእውነት በጣም ወደ ታች የሆነ ነው፣ የወረደ ነው የሄደበትን ህብረተሰብ። ግን በዘመቻ መልክ ስለሆነ እንግዲህ በእውነት አብዛኞቹ ወጣቶች ስለሆኑ ሊቀበሉትና ሊቋቋሙት የቻሉ ነው እንጂ መዘዋወር በተመለከተ ለምሳሌ ሲዘዋወር መሳፈር አለበት በአውቶቡስም ሆነ በሌላና፣ ለዛ ሁሉም እኩል ነው እንግዲህ የሚሆኑ። ተማሪም ከተሳፈረ ይከፍላል፣ አስተማሪም ወታደርም ይከፍላል። ያንን ለመሳፈሪያው የሚሆን ይከፈለዋል። ሌላ ለሚበላው፣ ለሚጠጣው፣ ለሚተኛበት ግን ውሎ አበል የሚያስፈልገው ከሆነ ለሁሉም ማንም ሳይለይ 5 ብር ብቻ ነው በቀን የተባለው። በቀን 5 ብር ውሎ አበል 5 ብር ነበረ። ግን በሚኒስቴር መስሪያ ቤት እንደዚህ በሲቪል ሰርቪስ እንደዚህ ባለበት ቦታ ለምሳሌ በዛን ጊዜ ከፍተኛው የሚከፈለው 18 ነበረ። እኔና ዶክተር ያየህራድ ለስራ ስንሰማራ የውሎ አበል የሚከፈለን 18 ነበረ። እድገት በህብረት ስንገባ ግን 5 ብር ነው የሆነው። እና ይሄም ብዙ አወዛጋቢ የሆነ ነበረ። በሌላ በኩል በጤና በኩል ለምሳሌ ያየህራድ በተለይ በዝርዝር ሊጠቅሰው ይችላል። የጤና ፕሮግራምም ሲያማቸው የሚታከሙበት ያ የተመደቡ ቦታ የማይችል ሲሆን ደግሞ ወደ ሌላ የሚመሩበትና በየሆስፒታሉ ሊታከሙ የሚችሉበት፣ ድንገተኛ ችግር በሚፈጠርበት ጊዜ ደራሽ ኃይል እንዲኖር በአውሮፕላን ጭምር ኢቫኩዌሽን ጭምር የሚያደርግ ደግሞ ይህንን ጸጥታውን፣ አካባቢውን፣ ደህንነታቸውን የሚጠብቅ ደግሞ ወታደራዊ ክፍልም የተመደበበት እንዲህ ያሉ ነበሩ። ስለዚህ ኢንሹራንስ አለው ማለት ነው። በተቻለ መጠን እንግዲህ ነበረ። ግን ያ እንግዲህ የሄደው ዘማች ኃይል ከተለያየ ቤተሰብ፣ ከተለያየ የኑሮ ደረጃ ከፍና ዝቅ ካለ የሄደ ስለሆነ ይሄም ራሱ ትልቅ እንደው አነጋጋሪ የሆነበት ነው። ብዙ ያልተመቻቸው የዘመቻውን መንፈስ የሚቃረኑም ነበሩ።
በደስታ ተቀበለው ደሞ ምንም ነገር ለመከፈል ፈቃደኞች ሆኑም ነበሩ። በመሃሉም ደሞ እንግዲህ ብዙ አይነት ዘማችም ነበር ለፕሮግራሙ ማጠናከሪያም ሆነ ማዳከሚያ የሚሆኑ ነገሮች የተካተቱበት ነበር። ይሄ ነው አጠቃላይ እንግዲህ እኔ ማስተዋውሰው። እንደምሳሌነት የጤናውን ብናገር እንግዲህ በደም በቅርብ ማውቆ ስለሆነ እርሶ የጤናው ከስምንት ፕሮግራሞች የጤናውን ፕሮግራም ነበር የሚያስተባብሩ ፕሮግራም አላፊ ነበር። እንግዲህ ሁሉም ነገር መቼም አንጻራዊ ነው። ያኔ የነበረውን ጊዜ ነው ማስተዋስ የሚያስፈልገው። ለጤናው የተሰጠው በዘማች 4 ብር በአመት። ይሄ አሁን በዛሬ ብር ሲታሰብ ትንሽ መስሎ ሊታይ ይችላል፣ ግን ያን ጊዜ የኢትዮጵያ ሕዝብ በነፍስ ወከፍ ለጤናው ይወጣለት የነበረው 40 ሳንቲም። ስለዚህ በጣም በከፍተኛ ደረጃ ከፍ ያለ ብር ተሰጥቶን ነበር ማለት ይቻላል። ለጤናው ብቻ ያደራጀነው እንዴት ነበር? የጤና ተማሪዎች ከጎንደር ኮሌጅ፣ ከዩኒቨርሲቲ፣ ከሜዲካል ፋኩልቲውም ከነርሲንግ ትምህርት ቤቶችም ዘምተው ስለነበረ እነሱ በየዘመቻው ጣቢያ ኃላፊነት ይኖራቸዋል። እንደ አስፈላጊነቱ ደግሞ በአካባቢ ያለውን ይበልጡን ጤና ጣቢያዎቹን ይጠቀማሉ። በነገራችን ላይ ብዙዎቹ ቦታ ላይ 100 ቦታ ላይ ነው የተዘመተ። ወደ 100 ቦታ ላይ አንዳንዶቹ ጋር ጤና ጣቢያ በቅርብ አልነበር። ስለዚህ እንትን ጤና ኬላም እንኳን በአብዛኛው ለወጥ ያለ ሁኔታ ተፈጥሮ ነበር እና ለእኛም ብዙ ነገር የተማርንበት ነው። ይሄ በዛን ጊዜ የህብረተሰብ ጤና ትምህርት አስተማሪ ነበርኩ በዩኒቨርሲቲ እና በእውነት እድገት በህብረት ዶክተር አስፋውም እንዳለው የአንድ ትልቅ የትምህርት ማዕከል ነበር ማለት ይቻላል ለሁላችን። እኛ ለህብረተሰቡ ዘማቹ እንዲያስተምርም እንዲማርም ነው እንትን የተባለው። በእውነትም ከፍተኛ የመማሪያ እንትን ነበር። ስንገባበት ሁላችንም ልዩ ልዩ አይነት አቋም ይዘን ነው የገባ ነው። በተለያየ አኳን ግማሹ ደግፏል፣ ግማሹ ሲደግፍ ከምክንያቶች ጋር ነው። ይሄ ነገሮች የተሟሉ እንደሆኑ ነው እንጂ አለዛ እንትን አይሆንም። ግማሹ ግን በሂደቱ ብዙ እንትን ተብሏል። አንዱም እንግዲህ ምንም እንኳን እኛ የህብረተሰብ ጤናት ክፍል ሁለታችንም አንድ ክፍል ውስጥ ነበር የምናስተምረው፣ በተቻለ መጠን የህክምና ተማሪዎች የኢትዮጵያን የገጠር ሁኔታ አውቀው መውጣት አለባቸው ብለን የተወሰነ ያን ጊዜ ጥቁር አንበሳ ሆስፒታል እንደ ትልቅ ከሀገር በተለየ ሁኔታ የሚመርቡ ደግሞ እውነትም ነው እና አገራቸውም ካላወቁት በኋላ የሚሰሩበትን ሁኔታ ማወቅ አለባቸው። ግን እድገት በህብረት ያስተማረንን ያህል እኛም እንኳን አንትኖቹ የተማርን አይመስለኝ። እንደ ለምሳሌነቱ ለመጥቀስ ተመልሰናል። ዛሬ ያነሳን ያለነው የማህበረሰብ አገልግሎት በዘመቻ በበጎ ፈቃደኝነት በአዋጅ ሲሆን ምን ይመስላል? ሀገራችንስ ከማህበረሰብ አገልግሎት በምን አይነት መልኩ ተጠቅማለች ብለን እየዳሰስን ነው። ይህንን ለማዳሰስ እንዲመቸንም እድገት በህብረት ዘመቻን እያነሳን ነው። ቆይታችሁን ከሰሞኑ አዲስ ጋርጋችሁ አሁንም አብራችሁን ሆኑ። ዘግና ለወገን መገታ ለሳተራነ ከነና በርታ። ይሄ ፕሮግራም እንደዚህ ጠቃሚነት ካለው ተቀባይነቱ ምን ያህል ነበረ? በህብረተሰቡም እንደዚሁም በተማሪው በተለይ በተማሪው የሰው ኃይል ክፍል ምን ያህል ተቀባይነት ነበረው? በፐርሰንቴጅ ደረጃ በቃ ይሄን ያህል ተቀብሎት ይሄን ያህል ተቃውሞት ነበር ማለቱ ያስቸግራል። ግን ሁለቱም ተንጸባርቋል። ብዙ የደገፉት ነበሩ። አይ ይሄ የጥፋት መሳሪያ ነው የእብደት ዘመቻ ነው ያሉት ሁሉ ነበር። እድገት በህብረት የተባለውን እድገት በእብደት እንደዚህ እያሉ የተረጎሙት ያሾፉበት ብዙ ነበሩ። ግን ይሄ ለውጥ ብዙ የህብረተሰብ ክፍሎችን በብዙ መልኩ ነካክቷል። ባለመሬቶችን ለምሳሌ ባለርስቶችን ጎድቷል፣ ርስት ቀምቷል፣ የህዝብ አደረገ ርስትን በሙሉ። እነዚህ ይደግፉታል ማለት አይጠበቅም። በእውነት እንደው አንዳንድ አልፎ አልፎ እንደው ተገኝቶ እንደሆነ ነው እንጂ እነኚህ እንደሚቃወሙት የታወቀ ነው። ተከስቷል ደግሞ ይሄም ደግሞ ጦር መሳሪያ ሁሉ አንስተው ተፋልመው
ዘማቾችንም የገደሉበት ሁኔታ አለ። በዚህ በመሬት ይዞታል። አዎ። ግን አሁን ሌላውን የጤናውን የመሰረተ ትምህርቱን ደሞ ይወሰድሽ እንደሆነ ብዙም ማያከራክር ነው። ይሄ በተለይ ገጠሬውን ይወሰድሽ እንደሆነ በእኔ እንትን ተቀብሎት ነበር፣ ተጠቅሞበታል። ገበሬው እድሜ ለዘማች እንዴ መብቴን አውቅ ያለው አሁን እድሜ ለዘማች መጻፍና ማንበብ ይችላል። አሁን እድሜ ለዘማች የምሰራውን ነገር አውቃለሁ፣ በጤናም በእርሻም በምንም በኩል እንደዚህ ያለበት ጊዜ ነበር። እና ከተሜው ግን በተለያየ መልኩ የተጠቀመበትም የተጎዳበትም የነበረ ስለሆነ በዘማች በኩልስ በዘማቹ በኩል ዘማቹም ራሱ የተከፋፈለበት አለ። ማለት አንዱ ትልቁ መከፋፈያው የኃይል ተጽዕኖ ነው የተደረገበትና ዴሞክራሲያዊ አይደለም። ስለዚህ ህዝባዊ መሆን አለበት እንጂ ወታደራዊ መሆን የለበትም በሚል ብዙ ተከፋፍሏል። በዛ ውስጥ እንግዲህ ብዙ የፖለቲካ ቡድኖች የተቋቋሙበት እድገት በህብረት እንደው በአንድ በኩል ምናልባት ደርግ ያልጠበቀው ይሆናል ብሎ ያልጠበቀው ሁሉ የተከሰተበት ነው። በተቃዋሚ መልኩ ለደርግ በማይስማማ መልኩ ለምሳሌ ኢህአፓ ብዙ ጊዜ በብዛት በስፋት የተቋቋመበት ጊዜ እድገት በህብረት ነው። በዚህ ምክንያት እንደውም እኛ እድገት በህብረት የዘመቻው አስተባባሪዎች የተባሉ ሰዎች ተጠርተን ፕሬዚደንት መንግስቱ ኃይለማርያም ያሉትን አስታውሳለሁኝ። እናንተ እኮ ይህንን ዘመቻ የኢህአፓ መፈልፈያ ያደረጋችሁት ነው። ከዛ አንጻር እንግዲህ ምናልባት ቆጭቷቸውም ነበር። እንግዲህ ይሄ ያልታሰበ ከቁጥጥር ውጭ የሆነ ነው። ምክንያቱም ይሄ በህቡ የሚካሄድ ግን ተቃውሞ እንግዲህ በተዘዋዋሪ መልክ የሚገለጽ እንጂ በቀጥታ የሚገለጽ አልነበረም። እርግጥ ኢህአፓ የሚባል ቡድን አለ። ማን ነው ኢህአፓ እዚህ ዘመቻ ውስጥ ማን ነው ያልሆነ የሚባል ውስጥ አይገቡም። ሁሉም በህቡ ነው እንግዲህ ይሰሩ የነበረው። አንዳንዱ ቦታ እርግጥ በድፍረትም በቃ ይሄ ነው መሆን ያለበት ብለው ተቃውሞ ያነሱ አሉ። በዚህ በፖለቲካ አስተሳሰብ ለውጥ ምክንያት ዘመቻውን ከልብ ያልደገፉት እና በዚህ ምክንያት በዚያም መሰረት ልባዊ ተሳትፎ ያላደረጉ ከዛም አልፈው እንደውም ትተው የሸሹ እንደውም የተቃወሙ በኃይል ጭምር የተቃወሙትም ነበሩ። እንግዲህ እና የተለያየ እንግዲህ አስተሳሰብ የነበረበት የተለያየ እይታ የነበረበት ፕሮግራም ነው። እንደውም እኔ አሁን እንግዲህ 40 ዓመት በኋላ ስናየው በጣም የሚያስገርመኝ በዛ ሁኔታ ውስጥ መካሄድ መቻሉ እንኳን ራሱ የሚያስገርም ነው። 100 ቦታ በኢትዮጵያ ውስጥ 60,000 ሰው ወስዶ ማስፈር እና ማንቀሳቀስ እና በዛ ውስጥ ከዚህ ቢያፈነግጥ ከዛ ቢወጣ ከአንድ በኩል የሚተኩስ ቢኖር ከአንድ በኩል የሚያዘምት ቢኖር የሚያስገርም አይደለም። እና በጣም የሚገርመው እንደውም አሁን ወደኋላ ትመለከተው ከምታስበው በላይ ነገሮች መስራት ተችሏል። ይሄ የተሰራበት ምክንያት ፍላጎቱ ምኞቱ ከፍተኛ ነበር። የዘማቹ ፍላጎት የተማረው ኃይል ፍላጎት ከፍተኛ ነበር። በተለይ ደግሞ የሚመጣው ስልጣን ምን አይነት መሆን አለበት፣ ምን አይነት ስልጣንን እየገነባን ነው የሚለው ላይ ከፋት እንትን ነበር። እንደተባለው የኢህአፓን መፈልፈል ከሚለው ጀምሮ ከደርግ ጋር ተሰልፋችኋል፣ አጉል የማይሆን ሰልፍ አድርጋችኋል ተብሎ ዘመቻ ነበር። እና ከዛ ውስጥ ስታይ ስለዚህ ዋናው በቅድም እንዳልኩት እንደሆነ ትልቁ እንትን መባል አለበት በዚህ አይነት። ይህ እንግዲህ ፍጹም የሆነ ነገር ነው ማለት አይደለም። ከዛ በፊት የተደረጉ የበጎ ስራዎች በጣም በተለየ እንደው በተሻለ በተደራጀ ከሆነ የተሰራ ለምሳሌ የዩኒቨርሲቲ ተማሪዎች መጨረሻ ዓመታቸው ላይ አገልግሎት የመስጠት እንትኖች ተሰርቶ ፕሮግራሞች ነበሩ። እነሱ እንኳን በጣም ከፍተኛ ውዝግብ ነበረባቸው። በንጉሱ ዘመን በትምህርት ፕሮግራም ውስጥ ዩኒቨርሲቲ ሰርቪስ የሚባል መጨረሻ ዓመት ላይ አራተኛ ዓመት ግራጁዌቲንግ ክላስ ከመሆኑ በፊት አንድ ዓመት አገልግሎት ይሰጣል ማለት ነው። ይሰጡ ነበር። ሰፋ ያለ አስተሳሰብ ነበረው፣ ግን አብዛኛውን ጊዜ በማስተማር ነበር እንትን የሚያደርጉት። ጽግና ለወገን መገታ እድገት በህብረት የእውቀትና የስራ ዘመቻ ላይ
በአዋጅ ታውጆ እዚህ ላይ ያልተሳተፈ ይሄን ይቀጣል ይሄን ይደረጋል ሲባል የተሳተፈ ካበቃ በኋላ ምንድነው የሚሰጠው ለዛ ወጣት ወይም ደግሞ ለዛ ኃይል ያንን አስተዋጽኦ ላበረከተው ሰው ምን አይነት እውቅና ወይም ደግሞ ምን አይነት ማበረታቻ ነበር የሚደረግለት? በጥቅም ደረጃ በመስጠትና በመቀበል ደረጃ የታየ አይደለም። ይጠቅላላ ሁሉም ጠቃሚና ተጠቃሚ ይሆናል ተብሎ የተወሰደ ስለሆነ አንዱን ክፍል ተሸላሚ የሚያደርግ ሌላውን ደግሞ ሸላሚ የሚያደርግ አይነት አይደለም አልነበረም። ይጠቅላላ ሀገር አቀፍ ሆኖ ለሁሉም ለዘማቹም ለህብረተሰቡም አንድ ላይ የሚጠቀም ተባብሮ የሚሰራበት ነው ስለተባለ ልዩ ጥቅም እንዲሰጥ እንዲደረግ የታሰበበት አልነበረም። ግን ቅድም እንዳልኩሽ አዋጁ ላይ ያልተሳተፈ ሚደርስበት ቅጣት አለ ተብሎ መማር አለመቻል መስራት አለመቻል ከሀገር መውጣት አለመቻል የሚለው አንዱ ልዩነት የሚያመጣ ነው በዘመተና ባልዘመተ። ሁለተኛ እንግዲህ ይሄ ከዚህ ጋር በተያያዘ የስኮላርሺፕ ነገር ለምሳሌ ሲመጣ ቅድሚያ ለዘመተ ነበር የሚሰጠው። ቅድሚያ በተለይ በሶሻሊስት ሀገሮች ብዙ ስኮላርሺፕ ወይተሰጠው ስለነበረ ያን የዛ ተጠቃሚ የሆኑት የድገት በህብረት ዘማቾች እንደነበሩና ዘመቻ ግዴታቸው የፈጸሙ መሆናቸው መታየት ነበረበት። ይሄ አንዱ ነው። ለዚህ ደግሞ ምስክር ወረቀት ተሰጥቷል ለዘማቹ ሁሉ። እኔም ዶክተር ያይህራድም ሌላው ተማሪም ሁሉ አንድ አይነት እንትን አገኝተናል እውቅና። እሱም በዚህ በደረት የሚለጠፍ ባጅ ነገር ብረት ነክ ነገር የተሰራ ወርቃማ እና ሰርቲፊኬት ደግሞ በደንብ የዘመቻ ግዴታቸውን ተወጥተዋል የሚልና እሱም ማቅረብ በዛ መታየት የነበረበት ነው። እንደዚህ ያለ እድል ላልዘመተ አይሰጥም ነበር። ሌላው እንግዲህ በቃ ያው ለሀገሩ ያደረገው ነው። ማን ለማን ሰጠ ማን ለማን ይክሳል እንደዚህ የሚባልበት አልነበረም። ከዘመተበት አካባቢ ጥቅም አግኝቶ መጥቷል። ትምህርት ለወደፊት ህይወቱ የፖለቲካ ህይወቱ ለወደፊት የስራ ህይወቱ ደህና መሰረት ይዞ መጥቷል ሀገር ውስጥ ጠቃሚ ዜጋ ለመሆን። ስለዚህ በዛ ተክሷል የምትይበትም አለ። በሌላ በኩል ደግሞ የራሱን እውቀትን ደግሞ አካፍሏል እዛ ጠቅሟል። የተዘመተበት አካባቢም ተጠቅሟል ትምህርት አግኝቷል ነው ንቃቱ ሰጥቶታል። ያልተማረው የተማረው ትምህርቱን አካፍሏል። መሰረተ ትምህርት መሰረተ ልማቱ የጤናው ምን ሁሉ ተጠቃሚ ሆኗል አካባቢው ነቅቷል። በዚህና እድሜ ለዘመቻው እድሜ ለእድገት በህብረት የሚል ነበር ያኔ ብዙ። እድገት በህብረት የውቀትና የሥራ ዘመቻ ከመቼ እስከ መቼ ነው የተካሄደው? እሱ ከ1967 እስከ 1968 ሁለቱን አመት ነው። ደግሞ አልተካሄደም? ደግሞ አልተካሄደም። ተቋረጠ። በመመሪያው በአዋጁ ግን ነበረ በቋሚነት ይካሄዳል ተብሎ። ይሄም የሚካሄድበትን ሁኔታ ገምግሞ ምናልባት ለየት ባለ ሁኔታ ይካሄዳል የሚል አንድ ኮሚቴ በሚኒስትሮች ደረጃ የተቋቋመ በዶክተር አክሊሉ ሀብቴ ሰብሳቢነት ሌሎች ልዩ ልዩ ሚኒስትሮች የነበሩበት ሚኒስትሮቹ ራሳቸው ተወካይ በሆኑበት እየተጠና ነበረ። ግን በአመዛኙ መቀጠሉ ችግር ያለበት መሆኑ ታውቆ ሳይዘመት ቀረ። በዛው ቀረ። ዝግና ለወገን መገታ እስቲ የእድገት በህብረት የእውቀትና የስራ ዘመቻ የተባለበት ራሱ ስያሜው ለምን እንደዛ ተባለ? በተለይ በዛ ሰዓት ሊያነሳ የፈለገው ሐሳብ ጋር የትኛው ነው በቀጥታ የሚያገናኘው ከስያሜው ጋር? እንግዲህ ይሄ በመጀመሪያ እንደው የእድገት ህብረት አስተሳሰቡ ጽንሰ ሐሳቡ ምን ነበር ስትይኝ በገለጽኩት ለማግለጽ በመወከርኩት መሰረት እድገት በህብረት እንግዲህ ዘመቻው በሁለት አቅጣጫ የመታየት ያለበት ነው። አንዱ ዘማቹ ለህዝብ መካሄድ ስላለበት የፖለቲካ የኢኮኖሚ እና የባህል የማንኛውም ለውጥ ጉዳይ እንዲያስተምር ነው ህዝቡን። ህዝቡ ደግሞ ይሄ የሚነገረው ይሄ ደግሞ ይማራል ከዘማቹ ይማራል የተባለው ደግሞ ህዝብ
ራሱ የራሱ ዕቀት አለው የራሱ ባህል የራሱ እምነት አለው ያንን በዛ ላይ ነው እንግዲህ ይሄንን የሚሰጠው ትምርቱና ከሱ ደግሞ መማር አለበት እና ሁለት አቅጣጫ ነው እንግዲህ ትምርት ይሄ እንግዲህ የሚደረገው ደግሞ በስራ ነው እየተሰራ ነው የዕቀትና የስራ ዘመቻ የተባለው ዕቀት የሚለዋወጡበት ነው ዘማቹ ዕቀቱን ለኗሪው ይሰጣል ህዝብ የሚያካፍልበት ህዝቡም ደግሞ ለ ዘማቹ ያለውን የሚያካፍልበት ዕውቀት ይሰጣል። ይሄ ደግሞ ዕውቀት የዕውቀቱ መለዋወጥ የሚካሄደው ደግሞ በስራ ላይ ነው እየሰራ ነው። በግብርናውም በጤናውም በመሰረተ ልማቱም በመሰረተ ትምህርቱ ስራ እየተሰራ ነው ትምህርቱ የሚሰጠው። ለዚህ ነው የዕውቀትና የስራ ዘመቻ የተባለበት። እኔ በቃ ጥያቄን አጨርሻለሁ ለማጠቃለል ያህል ግን እንደ ኢትዮጵያ ያለች ታዳጊ ሀገር ብዙ ጊዜ ከተማረው የሰው ኃይል ወይም ደግሞ ትምርት ላይ ካስተማራቸው የሰው ኃይል ማስተማር ነው እንጂ ብዙ እንደዚህ በአገልግሎት መልኩ የምትጠቀመው የለም የሚባል አስተያየት ብዙ ጊዜ ይሰነዘራል። እና ከዛ አንጻር እንደ እድገት በህብረት አይነት ዘመቻዎች ለምሳሌ ከ20 ሚሊዮን በላይ ትምርት ላይ ያለ ወጣት ያለባት ሀገር ናትና እንደገና ተመልሶ እንደዚህ አይነት ፕሮግራሞች ወይም ደግሞ ዘመቻዎች ቢቀረጹ እንደው ምን አይነት ገጽታ ይኖራቸዋል ትላላችሁ እናንተ ከልምድ? ይሄ ሀገር ሰፊና ትልቅ ነው። ያለውም አቅም በጣም ሰፊ ነው። ግን ትልቅና ውስብስብም ሀገር በመሆኑ እንዴት አድርገን ይሄንን አቅማችን እንጠቀማለን የሚለው ሁሉ ጊዜ በጣም በጥንቃቄና ውስብስብ እንደ በተወሳሰበ ሂደት ይመረ በጣም ጠቃሚ ነገሮች ሊሆኑ ይችላል። እድገት በህብረትኛ ሆነ እንትናላለም እንጂ በጣም ብዙ ነገሮች ሰርቷል ብዙ ነገሮች ቀይሷል ውጤቱ ምን ያህል ነው ምን ደረሰም ያ ለምሳሌ መሰረተ ትምህርት ቀደም ሲል ነበር የፊደል ሰራዊት ምን ማለት ግን ለመጀመሪያ ጊዜ በኢትዮጵያ ቋንቋዎች እናስተምር ብሎ በ15 ቋንቋ ለማስተማር ሐሳብ መንጭቶ 15 ቋንቋዎች ዝግጅት ተደርጎ እስከማስተውሶ በሰባቱ የማስተማሪያ መሰረው ተዘጋጅቶ ማስተማር ተደረገ። ይሄ አሁንም በብዙ ሁኔታ በተወሰነ ደረጃ ከዛም በኋላ ትምህርት ሚኒስቴር ተቀብሎ እንደ ፕሮግራም አድርጎ ያሳፋም ቀጥሎበት እንግዲህ ቀጣይነቱን ለማረጋገጥ ያለበት ችግሮች እንደተበቁ መጀመሪያ እንደው ስለ ፕሮግራሞች ልናገር ብዬ ነው። ስለዚህ ብዙ እንትና እንግዲህ እንደዚህ አይነት ፕሮግራሞች ለጠየቅሽ ጥያቄ በጣም ጠቃሚና አስፈላጊ ሊሆኑ ይችላሉ ናቸው። አሁን እንደተባለው በሚሊዮን በዩኒቨርሲቲ ደረጃ እንኳን ያን ጊዜ አንድ ዩኒቨርሲቲ ብቻ ነበር እና ያን ጊዜ ከዩኒቨርሲቲ የዘመተው ተማሪ ማለት 3000 4000 ይሆናል። ዛሬ ግን እንግዲህ ፈተናውም የዛን ያህል ነው የሚሆነው። ቅድም እንዳልነው ለበጎ ስራም ተብሎ የሚወጡት ስራዎች አም ውስብስብ ሆነ ህብረተሰብ ውስጥ ባለንበት ሁኔታዎች ውስጥ የሚተረጎሙበት የሚሰሩበት ሁኔታ ስለዚህ ያኔ አብዮት ስለነበረ ዘመቻ ተገቢ ሊሆን ይችላል እሱ ላይ ብዙ ክርክርም እንደነበረ ተናግረናል። አሁን በዘመቻ መልክ መሆኑ ቀርቶ በፕሮግራም መልክ መሆን አለበት በተቻለ በፕሮግራም መልክ መሆኑ ብቻ ሳይሆን ደግሞ በጣም ከመጀመሪያው ጀምሮ አሳታፊ በሆነ መጀመር አለበት ሁሉ አምኖበት ተቀብሎበት ዘማቹም ወይም በፕሮግራሙ ተሳታፊና ዋናው የፕሮግራሙ አንቀሳቃሽ የሚባለው የሚያስተምርም ቢሆን የሚማርም ቢሆን ዋናው አካል እንደው የሚባለው አምኖበት መሆን አለበት ይደረግለታም የሚባለው ህዝቡም አውቆትና ተቀብሎት መሆን አለበት። ስለዚህ አሳታፊ በሆነ አኳኋን ሰፊ በሆነ አሳታፊ በሆነ አኳኋን መጀመር ያስፈልጋል እንጂ አስፈላጊነቱ ምንም ጥርጥር የለውም። አሁን ሁለት ምቅ የሆነ ትልቅ ኃይል አለ በጣም ያሁን ወጣት ሁሉ ግዜም የዘመኑ ወጣት እንደ ዘመኑ ነው ለዘመኑ የሚሆነው ነገር ከቀረበለት የዘመኑ የሚያነሳልበትን ጥያቄ ለመመለስ ወደ ኋላ ሚል አይመስልም። አሁን ብዙ አይነት ሐሳቦች ሰማለሁ እኔ አቆየን ሰዎች መናገር ምን ይችላል ምንድነው ዋናው እንዴት አድርገን ነው ምን ይዘው ነው እንጂ ስለዚህ ሰፊ አሳታፊ በሆነ አኳኋንና ተቀባይነት ባለው አኳኋን ቢጀመር በጣም ብዙ ትምህርት ሊወሰድበት የሚችል እንቅስቃሴ ነው። በበጎ ፈቃድ ለመስራት ወጣቱ ምንም ወደ ኋላ ሚል አይመስልም። እኔም በመሰረቱ እንደዛ ያለ ፕሮግራም በአገር አቀፍ ደረጃ የሚካሄድበት መንገድ በቀጣይነት እና
በሁሉም ተሳታፊነት የሚካሄድበት መንገድ ቢኖርና ቢመሰረትና ቢካሄድ አሁንም ጥሩ ነው ጠቃሚ ነው ነው ግን በቂ ዝግጅት ጥሩ ፖሊሲ ወጥቶ በቂ ዝግጅት ተደርጎበት መደረግ ያለበት ነው አሁን ደግሞ እንግዲህ ያን ጊዜ እድገት በህብረት ሲካሄድ የነበረበትና አሁን ያለንበት ደግሞ የፖለቲካ ስርዓት ፖሊሲው ተለዋውጧል አገር አቀፍ ሆኖ በአንድ አዋጅ የሚረጭ ሳይሆን በየክልላዊ መንግስቱ ውስጥ ደግሞ በየባህሉ በየቋንቋው የሚካሄድበት መንገድ እሱም ታስቦበት ማለት ነው እንግዲህ በደንብ ተጠንቶ በደንብ ፖሊሲ ወጥቶለት እንጂ የዛ አይነት ፕሮግራም በተለይ በትምህርት ቤቶችን በተመለከተ መደረጉ ለሀገርም ደግሞ መነጣጠል እንኳን አስቸጋሪ ነው ሀገሩና ህዝቡ ምንድነው ብሎ ማለት ግን ለዘማቹ ለራሱ ትልቅ ትምህርት ነው ትልቅ ሀገሩንም ሀገርህን ይወቅ ነው እኮ ሀገርህን ይወቅ ሀገሩም ይወቀው አንተን ሐሳብ ሀገሩም አንተም ደግሞ ያገርህን ሁኔታና አስተሳሰብ ይወቅ የሚል ስለሆነ ጠቃሚነቱ በእውነት የሚደገፍ ነው ነው እኔም ብለው እሺ አመሰግናለሁ ጨርሻለሁ እሺ ባሳለፍነው ተከታታይ ሳምንታት በጎ ፈቃደኝነት የማህበረሰብ አገልግሎት ምንድናቸው ምን አይነት ጠቀሜታ አላቸው ለሀገር ለማህበረሰብ ብለን ስናነሳና ስንወያይበት ነው የሰነበት ነው እግረ መንገዳችንም በሀገራችን ታሪክ ውስጥ የነበሩ የማህበረሰብ አገልግሎቶችን ማለትም የእድገት በህብረትና የመሰረተ ትምህርት ዘመቻዎችን አንስተን ሰፊ ቆይታ አድርገን ነበር ያንን ያደረግንበት ዋናው አላማ የማህበረሰብ አገልግሎት በዘመቻ ባዋጅ በአገር አቀፍ ደረጃ ሲተገበር ምን ጥቅም ነበረው ምን ጉዳት ነበረው እንደዚሁም ምን ከዛ ለነማር እንችላለን በተለይ በተለይ ደግሞ እንደዚህ አይነት ዘመቻዎች ወይም ደግሞ እንደዚህ አይነት ፕሮግራሞች አስፈላጊነታቸው ለምንድን ነው የሚለውን ሐሳብ እንድንማርበት ብለን ነበረ እንግዲህ ከዛ ሰፊ የሆነ አስተያየት እንጠብቃለን ከእናንተም ዛሬ ግን በነበረን ቆይታ እነዚህን ሐሳቦች አጠቃለን ለሌላ ጊዜ በይደር እንደዚህ አይነት ፖሊሲ ቢወጣ ለሀገራችን ምን አይነት ጠቀሜታ ይኖረዋል ብለን እየጠየቅን ሌላ ጊዜም እንመለስበታለን በነገራችን ላይ በሀገራችን የማህበረሰብ አገልግሎትን የሚደነግጉ ፖሊሲዎች ፕሮግራሞች ያስፈልጉናል አያስፈልጉንም የሚለው ራሱ ከፍተኛ አወያይ ርዕስ ስለሆነ ሰፊ ውይይት ሰፊ ሐሳብ በዚህ ጉዳይ ላይ እንጠብቃለን አድርሱን ዛሬ ግን የነበረንን ቆይታ አጠቃለናል ሳምንት በሌላ ርዕሰ ጉዳይ እንገናኛለን እስከዛው ደህና ሰንብቱ ለበለጠ መረጃ ድረገጻችንን ይጎብኙ ኢቢኤስ ቴሌቪዥን